ደጓ ሲንደሬላ በአንድ ወቅት በጣም በደመቀና ረዣዥም ፎቆች በሚበዙበት ከተማ ውስጥ የምትኖር ሲንደሬላ የምትባል ደግ ልጅ ነበረች። ሲንደሬላ በደግነቷና ለሰዎች ባላት ክብር ትታወቃለች። ሁል ጊዜ ጠዋት የምትወደውን ሰማያዊ ቀሚስ በመልበስና ፀጉሯን በሰማያዊ ሪቫን በማሰር በሳጠራ ውስጥ ለሰዎች የምትሰጠውን ዳቦ፣ ትኩስ ኩኪስ፣ አበባና የሚያበረቱ ቃላቶች የተጻፈበት ወረቀት በመጨመር በከተማው መንገድ ላይ ትዘዋወራለች። አንድ ቀን ሲንደሬላ ሱቆች በሚበዙበት አካባቢ እየሄደች ሳለች መሬት ላይ ተቀምጦ የሚያለቅስ ልጅ ተመለከተች። እናም ወደ እሱ በመቅረብ ምን ሆነህ ነው የምታለቅሰው በማለት ጠየቀችው። ልጁም ለእናቴ ዳቦ ልገዛ ነበር፣ ነገር ግን ብሩ ጠፋብኝ አለ። ሲንደሬላም ትልቅ ዳቦ ከሳጠራ ውስጥ አወጣችና እንካ ይሄንን ለእናት ስጣት አለችው። ልጁም እውነትሽን ነው አላት። ሲንደሬላም ፈገግ በማለት አዎን እውነቴን ነው አለችው። ትንሹ ልጅም አቀፈና አመሰገናት። ሲንደሬላ ከገበያ ወጥታ በከተማ ጎዳና እየሄደች ሳለች አበባ የሚሸጡ አሮጊት ተመለከተች። እሳቸው ጋር እስከምትደርስ ድረስ ማንም ሰው አበባ ሊገዛቸው አልቆመም። በዚህም ምክንያት ሴትየዋ ተስፋ ቆርጠው ነበር። ሲንደሬላ አጠገባቸው ደረሰችና አበባውን በማንሳት ይሄ ስንት ነው ብላ ጠየቀቻቸው። ልጄ ማንም እንደማይገዛኝ ስለተረዳው አበቦቹን ይዤ ወደ ቤት ሊሄድ ነበረ አሉ። ሲንደሬላ ገንዘብ ሰጠቻቸውና ሁሉንም አበባ እገዛዋለሁ አለች። አሮጊቷ እውነት ሁሉንም አበባ ትገዥኛለሽ አሉ። አዎን ሁሉንም አበባ እገዛዎታለሁ በማለት መለሰችላቸው። እንዳለችውም ሁሉንም አበባ ገዛቻቸው። አንዱን እያለቀሰ ለነበረ ሕፃን ልጅ ሰጠች። ብቻውን ተከፍቶ ለተቀመጠ ሰውም ሰጠች። ቀጠለችና አይስክሪም ለያዘች ትንሽዬ ልጅ ሰጠቻት። ዞር ብላ ስትመለከት ታስሮ ለነበረ ትንሽ ውሻ አበባ ሰጠችው። እንዲሁም የቀረውን እሷን ለማየት ለመጡት ሕፃናትና ለአዋቂዎች ሁሉ ሰጠች። አበባ የገዛቻቸው በእድሜ የገፉት እናት አመሰግንሻለሁ ሲንደሬላ አሏት። እሷም ፈገግ በማለት ትንሽ መልካም ስራ ለሀገር ይተርፋል ብላ መለሰችላቸው ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ለዛሬ እዚህ ላይ አበቃው ልጆችዬ። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።